አዲሱ ዓመት የሰላምና ኢትዮጵያዊ አብሮነት የሚጎለብትበት ዘመን እንዲሆን ሁሉም ዜጋ በትብብር ሊሰራ ይገባል አሉ። ሀሳባቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የአዲስ አበባ ከተማ ነዋሪዎች ለሀገራችን መጻኢ ዕድል የአሁኑ ትውልድ አስተዋጽኦ ወሳኝ መሆኑን በመረዳት በትብብር መስራት ይገባልም ብለዋል። ዘጋቢያችን አየለ መስፍን የከተማዋ ነዋሪዎቹን አስተያየት አሰባስቧቸዋል፣ እንደሚከተለው ይቀርባል። አባይ ወዲያ ማዶ ዘመድ አለኝ ማለት ዋይ ብሎ መቅረት ነው፣ ውሃ የሞላለት ይላል የአገሬው ሰው። ብርሃናማውና በጋማው ወራት አልፎ ነጎድጓዳማውና ጨለማው የክረምት ወራት ተተክቶ ክረምቱም ሊሻገር እነሆ ቀናት ይቀሩታል። ኢትዮጵያን በባህላቸው በክረምት ወራት ዘመድ ከዘመድ የማይጠያየቅበትና ከአንድ ቦታ ወደ ሌላ ቦታ የማይንቀሳቀስበት ወቅት ነው ወርሃ ክረምት። 2017 የሰላም የመቻቻልና የአብሮነት ዘመን እንዲሆን ኢትዮጵያን ምን አቅዳቸዋል፣ ምን አስባቸዋል የሚለውን የአማራ ሚዲያ ኮርፖሬሽን በተለያዩ የአዲስ አበባ ከተማ አካባቢዎች በመንቀሳቀስ የነዋሪዎቹን አስተያየት እንደሚከተለው አጠናቅሯል። 2016 መልካም ዘመን ነበር ማለት እችላለሁ። አንዳንድ ችግሮች ቢኖርም የሰላም እጦት ማለት ያው በተወሰኑ ሰዎች ሰላም የማይፈልጉ ሰዎች መንገድ መዘጋት፣ ሰዎቹ መንገላታት ነበሩ። ነገር ግን አብዛኛው ማህበረሰብ የሰላም ወዳጅ ነውና ያንን በመቀበል ያው ከፍተኛ የሆነ ችግር ውስጥ ከምንገባበት ወደ መልካም እንዲሆን አድርጓል ማህበረሰቡ። 2017-16 በጥሩ ሁኔታ ነው ያለፈው። ኮሪደር ልማት በተመለከተ ከቦታ ቦታ ስንንቀሳቀስ እያየናቸው ያሉት የሀገራዊ ለውጥና እድገቶች አስፈላጊም ናቸው፣ ጥሩ ናቸው። ግን እንዴት ነው ለውጣችን ተቀብለን ልማታችን ገንብተን ወደ መጪው ትውልድ ማስተላለፍ የምንችለው? ይህን ነገር ታሳቢ አድርገን የምንፈልግበትን ዲፕሎማሲ ፈጥረን አንድነታችን እንድንገነባ ይታሰብበት እላለሁ። ዘመን ሲቀየር የሰው ልጅ አስተሳሰብና አመለካከት እንዲሁም የመቻቻልና የመተሳሰብ እሴት አብሮ ሊገነባ እንደሚገባ የከተማ ነዋሪዎች አንስተውልናል። ልጆቻችን ተወልደው አድገው በጥሩ ሁኔታ ብሩህ ተስፋ ይዘው እንዲያድጉ፣ ህዝባችንም በሰላም በደስታ ይሄ አሁን የተፈጠረው አንዳንድ መለስተኛ የሆኑ ቅራኔዎች ተፈተው ሀገራችን በሰላም ለሌሎች አገሮች አርአያ ሆና አሁንም አርአያ ነች፣ በሰላም በጥሩ ሁኔታ ከፍታውን ጠብቃ እንድትሄድ ከፍተኛ ምኞት አለኝ። በሀገራችን ላይ የተከሰቱትን የመልካም አስተዳደር፣ የልማት እንዲሁም ደግሞ የጸጥታ የተለያዩ ነገሮችን ተቀርፎ ሁላችንን በሰላም በፍቅርና በወንድማማችና በእህትማማችነት ወደ ተሻለች ኢትዮጵያ የምንሄድበትን ዓመት እንዲሆናል ብዬ አስባለሁ። አዲሱ ዓመት የልማት የመተሳሰብና ኢትዮጵያዊ አብሮነት የሚገነባበት እንዲሆን ሁሉም ዜጋ የራሱ ሚና ሊወጣ እንደሚገባም የከተማ ነዋሪዎች አንስተዋል። መቻቻል ያስፈልጋል። ይቺ ሀገር በጣም ሰፊ ነች፣ በጣም ውብ ነች። እንኳን ለራሷ ቀርቶ ለሌላም ለአፍሪካ መትረፍ የምትችል ያልተነካ ሀብት ያላት ሀገር ነች። ይቺን ሀገር በጋራ ተቋድሰን ማሳለፍ እንጂ ይሄ የእርስ በርስ መናቆር አሳፋሪ ነው። ኢትዮጵያን በከፍታው ከፍተኛ ከፍታ ላይ ደርሳ ለማየት በ2017 የሁላችን ምኞት እንዲሆን ነው የምንፈልገው። ለሁላችንም መልካም ዘመን እንዲሆንልን፣ የደስታ ዘመን እንዲሆንልን በቅንነት ሁላችንም የምናመልከው አምላክ አለ። አምላካችን ደግሞ በሁላችንም ውስጥ መልካም ሆነን እንድንኖር ነው የፈጠረን። መልካም ሆነን እንድንተሳሰብ፣ የቸገረውን እንድንጠይቅ፣ የተራበውን እንድናጎርስ፣ የተቸገረውን ደግሞ እንድንረዳ ነው። የአብሮነት ስሜት ትልቁን ድርሻ ሊወጣልን የሚችል ስለሆነ እሱን ነው እኔ የምጠብቀው በቀጣይ ዓመት ማለት ነው። በሀገር አብሮነትና መቻቻል ውስጥ አንድነትና መተሳሰብ ጎልቶ ሊታይ እንደሚገባ ያነሱት ነዋሪዎቹ መጪው ዘመን የአብሮነት የመተሳሰብና የስኬት ዘመን እንዲሆን ሁሉም የድርሻውን ሊወጣ ይገባል ሲሉም ጠይቀዋል። አበባ የሆን ባልንጀሮቼ ቁሙበት።